በጣም ሰላም ሰላም፣ ይህን ቪዲዮ እየተመለከታችሁ የምትገኙ ኢትዮጵያን ወገኖች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ዛሬ ይዤላችሁ የመጣሁት በቱርክ ኮፍቴ በመባል የሚታወቀውን በተፈጨ ስጋ የሚሰራውን ምግብ ነው። ለዚህ ደግሞ የሚያስፈልጉን በመጀመሪያ 1 ኪሎ ከግማሽ የተፈጨ ስጋ አለኝ፣ ፓርስሊ፣ 2 እንቁላል፣ ድልዝ ቲማቲም፣ ቁንዶ በርበሬ፣ በርበሬ፣ ነጭ ሽንኩርት፣ ደርቆ የተፈጨ ዳቦ፣ ጨው፣ 2 እንደዚህ የተፈቀፈቀ ሽንኩርት አለኝ። ዘይት ያስፈልገናል። የሚያስፈልጉን ሁሉ እነዚህ ናቸው። አሁን ወደ መደበላለቁ ይሄዳለሁኝ። መጀመሪያ ስጋውን በላው ላይ ፓርስሊ እንጨምራለን። እንቁላሉ ምናልባት ሊበዛ ስለሚችል ግማሹን አደርጋለሁ። የተፈቀፈቀውን ሽንኩርት በላዩ ጨምራለሁኝ። ለላው ላይ ዘይት ጨምራለሁ። አሁን ይሄንን በደንቡ አዋህደዋለሁኝ። ይሄ በደንቡ ተደርጎ መታሸት አለበት። ያለበለዚያ ጥሩ አይሆንም። ጥሩ ጣዕም እንዲኖረውና እንዲጣፍጥ በደንቡ መታሸት አለበት። የጨማመራችሁት ቅመማ ቅመሞቹ ከስጋው ጋራ በደንቡ መዋሃድ አለበት። ይህንን ለ15 ደቂቃ ያሸሁት አሁን እንደዚህ አድርጌ ለ15 ደቂቃ ደግሞ አሳርፈዋለሁ። ጓንቱ እየወደቀ ለ15 ደቂቃ ካሳረፍኩት በኋላ እያድበለበልኩኝ ለአጠባበሱ አዘጋጀዋለሁኝ ማለት ነው። ለ15 ደቂቃ በፍሪጅ ውስጥ አቆይቼዋለሁ። አሁን ከፍሪጅ አወጣውና እንዲህ እየወሰድኩኝ ይህንን የሚያካክል አድበለብልና ጠፍጥፌው እዚህኛው እቃ ላይ አድርገዋለሁ ማለት ነው። 2 እጅ ስለሚያስፈልገኝ ከሰራው በኋላ አሳያችኋለሁ። በዚህ መልኩ አድበልብዬ ጠፍጥፌው በስ አዘጋጅቼዋለሁኝ። ይሄ ትርፍ ነው። ይሄኛው ለዛሬ ነው። ይናሌ ይበቃኛል። ከፍተውን ኦቭን ውስጥ ጨምሬዋለሁኝ። ይኸውላችሁ እየበሰለ ነው። ገለባብጠዋለሁ እንደዚህ። በጣም ቀላል ነው አይደል ስራው? በጣም ነው ደግሞ የሚጣፍጠው።
ቱርክ ውስጥ ከፍተ በጣም የታወቀና የሚወደድ ምግብ ነው። እናንተም ብትሞክሩት እንደምትወዱት ተስፋ አደርጋለሁ። ገና መብሰል ይቀረዋል ይላችሁ። ደግመን ከፍተን እናየዋለን። አሁን ደርሷል። በቃ ላይ አድርጌ ወደ ምግብ ጠረጴዛ ላይ ወስደዋለሁኝ።